ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ዛሬ እንግዲህ በሌላ ቪዲዮ መጥቻለሁኝ። ከነዚ ኪችን ያልጠፋ ብዬ ነበረ እንግዲህ በአንዳንድ ስራዎች ምክንያት እና አሁን ደግሞ እንግዲህ ዛሬ ደግሞ ቀለል ያለች በአጭር ደቂቃ ውስጥ የምትደርስ ጥብስ አብረን እናዘጋጃለን፣ አብረን እንጠብሳለን። ውድ ቤተሰቦቼ እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁ ቤተሰቦቼ? ተጠፋፍተናል። ናፍቃችኋል፣ ተናፍቃችኋል። እንግዲህ አሁን ይህንን የመሰለ ጥብስ፣ ቆንጆ ጥብስ ይኸው አሁን ይዤላችሁ መጥቻለሁ። ትወዱታላችሁ። እንግዲህ አሁን ወደ ስራ ይገባለሁኝ ማለት ነው። ውድ ቤተሰቦቼ አብራችሁን ቆዩ እያልኩኝ ሰላም ሰላም ቤተሰብ እንዴት ናችሁ? እኔ ሰላም ነኝ። ሁሉ ጊዜም እንደምለው እግዚአብሔር ይመስገን በጤና በሰላም አቆይቶናል እስካሁን፣ ወደፊትም ደግሞ እግዚአብሔር ይጠብቀን እያልኩ ዛሬ ነጭ ኪችን በሌላ ቪዲዮ መጥቻለሁ። ውድ ቤተሰቦቼ ለብ ለብ ያለች ጥብስ ይዤላችሁ መጥቻለሁኝ። ትወዱታላችሁ። አሁን ምንም ዘይት ጥጄ ስጋዋን የጨመርኩት እንግዲህ አብራችሁን ቆዩ እስከ መጨረሻ። እንግዲህ ውሃ አምጥቷል። ውሃው ምጥጥ እስከሚያረግ ጠብቀዋለሁ። እኔ ብዙን ጊዜ የበሬ ስጋ ከሆነ ማርኔሽ ሳላረገው አይመቸኝም፣ ግን ያው አንዳንዴ ደግሞ እንግዲህ የመቆየቱ ጉዳይ ነው እንጂ ያሉትን ማርኔሽ የማረግባቸውን ነገሮች አስተካክዬ ጨምሬ ጠብሰዋለሁኝ። እንግዲህ ውድ ቤተሰቦች አብራችሁን ቆዩ። አሁን ደግሞ ሽንኩርቱን ጨመርኩት። ደግሞ ነጭ ሽንኩርት እንደዚህ ዝም ብዬ ገርደፍ ገርደፍ አድርጌ ጨምርበታለሁ። አሁን ሮዝመሪን ጨምራለሁ። አሁን ሮዝመሪ ነው የተፈጨ ነበረኝ፣ እሱን ጨምራለሁ። ነጭ ሽንኩርቴን ገርደፍ አድርጌ ጨምራለሁ። ሽንኩርቴን ጨምራለሁ። እንግዲህ አሁን ደረቅ እያለች ውሃዋን መጣ ወይ እንደምታዩት ውሃዋን ምጥጥ አድርጋ ቆንጆ ጥብስ ሆናለች። ደረቅ ያለ ጥብስ ስትፈልጉ አሁን ትንሽ ቆንጆ በርበሬ ጨምራለሁ። ትንሽ ጨመርኩኝ ቆንጆ በርበሬ። ቲማቲም ጨምራለሁ ትንሽ። አሁን ደግሞ ቲማቲምን ጨመርኩ። አሁን ትንሽ እጨምራለሁ ካላበዛ ሰያ ስለሚጨምር። አሁን ደግሞ ሰያ ትንሽ ጠቆር ያለ ጥብስ ስትፈልጉ ሰያ በጣም ሀሪፍ ነው። ሶስቱንም ቢሆን በጣም ቆንጆ ነው የሚያደርገው ጣዕም ነው እወደዋለሁ። እንግዲህ እናንተ እንደፈለጋችሁ ማለት ነው እንደተመቻችሁ። በጣም ቆንጆ ነው። እንደሞ ቃሪያዎችን እጨምራለሁ።
ላወጣው እየደረሰ ነው። ምንሽ ካረጋ ቶስቱን እንትልኛ አጣጥምና እንደገና ደግሞ አሁን ጥሬ ትንሽ ጣል አረግበታለሁ። አሁን ጥሬ አንድ ማንኪያ ጨመርኩ። በቃ አሁን ይበቃዋል። እርሴ በቃ ማለት ነው። አሁን ደግሞ ደገበታ ላይ አንጥቼ ደግሞ አሳያችኋለሁ። ድርሰቦች አብራችሁን ቆዩ እስከ መጨረሻ። ይኸው እንግዲህ በዚህ መልኩ ደርሶልኛል። ቆንጆ ነው። በጣም ቆንጆ የሚጣፍጥ ጥብስ ሰርቻለሁ። በጣም በጣም ቆንጆ ቴስት የሆነ ነው። እንግዲህ እናንተም በዚህ መልኩ ሰርታችሁ ሞክሩ። ያው ሁሉም በያለበት በየቤቱ ባለሙያ ነው። እንግዲህ እኔም የራሴን ዛሬ ይዤላችሁ የመጣሁት ይህን ይመስላል። ይሄ የበሬ ጥብስ ነው፣ የበሬ ስጋ ጥብስ ነው። እንግዲህ እንደነገርኳችሁ ማርኔሽ አላረኩትም ዛሬ በዚህ መሰረት ሰርቻለሁ። ግን በጣም ነው የሚጣፍጠው። ቆንጆ ነው፣ ትወዱታላችሁ። እንግዲህ ለዛሬ እዚህ ላይ ላብቃ። ከነጽ ኪችን ሰላም ሁኑልኝ። እንግዲህ በዓለም እየተዳረሰ ነው፣ አይዟችሁ። በብዙ ስራ እንገናኛለን። እንግዲህ መልካሙን ሁሉ ተመኘውላችሁ። ሰላም ለእናንተ ይሁን። አገራችንን ሰላም ያርግልን። ሰላም ሁኑልኝ። ከነጽ ኪችን ነው እንግዲህ። ባይ ባይ።